የሐኪም አበበች ሽፈራው የምርምር ውጤትንና በማህበራዊ ሚዲያ የሚሰራጨውን ወሬ በተመለከተ መጋቢ ሐዲስ ዶክተር ሮዳስ ታደሰ ዝርዝር ነገሮችን አውጥቷል። በዚህም መሰረት እንግዲህ እንደሚታወቀው በአለም ላይ የተስፋፋው ገዳይ የኮሮና ቫይረስ ኮቪድ-19 በመላው ዓለም 1 ሚሊዮን ያህል ሰዎችን ያዘ ሲሆን 47285 ሰዎችን ገሏል። ዓለምን ሁሉ ያስጨነቀ ይህ ወረርሽኝ ለመክታት ሁሉም ሀገራት የራሳቸውን ምርምር እያደረጉ ይገኛሉ። ከአፍሪካም በጥንታዊ የህክምና ዕውቀት ከፍተኛ የታሪክ ደረጃ ያላት ታላቋ ክብርት ሀገራችን ኢትዮጵያ ናት። ቀደምት ኢትዮጵያውያንም በእጽዋት በእንሰሳት በማዕድናት ውጤቶች ህዝቡን ከመከምና መድኃኒት ከመቀመም አልፈው ዓለምን ያስደነቁ በተለይ በጀርመን ተወስደው የሚመረመሩ እነ መጽሐፈ መድኃኒትን፣ መጽሐፈ እጸ ደብዳቤ፣ መጽሐፈ አእባንን የማከሚያ ጠልሰሞችን መርምረው ጽፈው አልፈዋል። በዋሽንግተን ዲሲ በካቶሊክ ዩኒቨርሲቲ ኦፍ አሜሪካ እንኳን በአይኔ ያየኋቸው ወደ 400 የሚጠጉ የመድኃኒት ዝርዝር የያዙ ጥቅሎች ናቸው። እስከ ዶክተሬት ደረጃ እንደሚጠኑም አውቃለሁ ይላል መጋቢ ሐዲስ ሮዳስ ታደሰ። ከኛ ተወስደው ሌላውን ዓለም ሲያበለጽጉ እኛ ኢትዮጵያውያን ግን በዘመናዊ መልኩ እንደነርሱ የራሳችንን ንብረቶችና ዕውቀቶች እንዳንመረምራቸው እንዳናጠናቸው ሆን ተብሎ የተንኮል ደባ በመደረጉ የባህል ህክምና አዋቂዎች ከፉስም እንዲሰጣቸው ዕውቀታቸውም እንዳይስፋፋ ሲደረግ ኖሯል ይላል መጋቢ ሐዲስ ሮዳስ ታደሰ። ይሄ የራስን ዕውቀት የማስጣል ሴራ እንደኛ ለምሳሌ ቻይናውያን ላይም ቢደርስባቸውም በሀገር ፍቅርና በአመራራቸው ጥንካሬ ፈተናውን ተቋቁመውት የራሳቸውን የባህል ህክምናን ከዘመናዊው ጋር አጣምረው ታላቅ ደረጃ ላይ አድርሰውታል። ይልቁንም በዚህ ታላቅ ወረርሽኝ የቻይና የባህል ህክምና ጠበብት ከዘመናዊው ጋር ተቀናጅተው ታላቅ ስራን ለሀገራቸው እያበረከቱ ይገኛሉ። በተለያየ ጊዜ ወረርሽኝ ተከስቶ ህዝብን በሚያጠቃ ጊዜ ቀደምት የኢትዮጵያ ሊቃውንት ህዝቡን ከአደገኞች ቫይረሶች ያክሙ እንደነበር የሚታወቅ ሲሆን ይህን ዕውቀት ጠንቅቀው የሚያውቁት የኢትዮጵያ የህክምና ሊቃውንት ለዚህ ገዳይ ቫይረስ የነበረውን ለሀገራችን አበርክተዋል። በዚህም ከፍተኛ ምስጋና ሊቀርብላቸው ይገባል። ሀገር የምትፈልገው የወሬ ኤክስፐርቶችን ሳይሆን ያላቸውን የሚያበረክቱላት ህዝቡን በችግሩ የሚደርሱለትን ብቻ ነው። በዚህ ዙሪያ የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር ኢንጂነር አብርሃም በላይ የጤና ጥበቃ ሚኒስትር ዶክተር ሊያ ታደሰ በጋራ ሆነው እንደገለጹት የኮሮና ቫይረስን በሳይንሳዊ ምርምር በተደገፈ የሀገር በቀል ዕውቀት ከዘመናዊ ሳይንስ ጋር በማቀናጀት ቫይረሱን ለማከም የሚያስችል የመድኃኒት ምርምር የመጀመሪያ የቤተ ሙከራ መሰረታዊ የምርምር ሂደትንና ተደጋጋሚ የቤተ ሙከራ ሞዴሊንግ በስኬት እንዳለፈ ገልጸዋል። የመጀመሪያ ምርምር ሂደትን በተገቢው መንገድ አልፎ ቀጣይ የእንስሳት ፍተሻና ክሊኒካል ፍተሻ ስራዎች እንዲሸጋገር መደረጉንም ገልጸዋል። ይህም በመንግስት መደረጉ ታላቅና ሀገርን የሚያኮራ መሆኑን ሳናደንቅ አናልፍም ሲል ይገልጻል መጋቢ ሐዲስ ዶክተር ሮዳስ ታደሰ። መግለጫው መፍጠኑም ትክክለኛና ተገቢ ነው ሲልም ያሰምርበታል። ምክንያቱንም ሲያብራራ ብዙ አስደናቂ ግኝቶች በተለይ በመድኃኒት ጉዳዮች ላይ ከተገኙና ውጤቶች ከታወቁ ያገኙትን ሰዎች ህዝብ ሳያውቃቸው በፊት አርፈው እንዲቀመጡ ከፍተኛ ማስጠንቀቂያና አልፎ ተርፎ በህይወት ላይ የጭካኔ እርምጃ እንዲወሰድ የሚያደርጉ ዓለም አቀፍ ሴራዎች መኖራቸው መታወቅ አለበት ሲል በአጽንኦት ያስረዳል። በተጨማሪም ይላል መጋቢ ሐዲስ ዶክተር ሮዳስ ኢትዮጵያ ይህንን ቀድማ ካገኘች በዓለም አቀፍ ደረጃ የምትጠቀመው ከፍተኛ ነገር ነውና የኢትዮጵያን መበታተን የሚፈልጉ የውጭ ኃይላት ይህ ነገር እንዳይሳካ በውስጥም በውጭም ጫና ፈጥረው እንዳይሳካ የማይቆፍሩት ጉድጓድ እንደሌለ በደንብ የሚታወቅ ነው። በመሆኑም የኢትዮጵያ መንግስት ጫናዎቹን ተቋቁሞ ይህንን ማከናወን ከቻለ በታሪክ መዝገብ ደማቅ ስምን ይጽፋል። ለዚህም አብነት ከሚሆኑት መካከል ዶክተር አክሊሉ ለማ በእንዶድ ለብልሃርዚያ መድኃኒት ሰርተው የኢትዮጵያን ስም በክብር አስጠርተው በታሪክ መዝገብ ማስፈራቸው ነው። መድኃኒት ተሰርቶ ለህሙማን እስኪደርስ የግድ የሚያልፍባቸው ዓለም አቀፍ ህጎችን ሊያልፍ ግድ ነውና ሌሎች ተጨማሪ የምርምሩ ሂደት መረጃዎችንም በቀጣይ የሚገለጽ መሆኑን የኢኖቬሽን ቴክኖሎጂ ሚኒስቴር በፌስቡክ ገጹ ላይ አስፍሯል። ይህ እንዲሳካ ሁላችንም መጸለይ በጎ መመኘት ሲገባ፣ አንዳንዶች ግን በዚህ ገዳይ ወረርሽኝ ጊዜ እንኳን የፌስቡክ ሰው ለማብዛት ሲሉ የሐሰት የፌስቡክ ግሩፕ እየከፈቱ ሐኪም አበበች ሽፈራው ያላሉትን እየጻፉ ሰውን እያሳሳቱ መገኘታቸው
ለዚህ መሳካት ግዚያቸውን እውቀታቸውን እየሰጡ ያሉትን እያሳዘነ ይገኛል። ይልቁኑ ይህ አሰት ወሬን ፈጥራችሁ የምታሰራጩ ወገኖች እባካችሁ ይድርጊታችሁ ተመራማሪዎችን ወደ ኋላ እንዳይጎትታቸው ማሰብ ያስፈልጋል ሲል ያሳስባል። መጋቢ ሐዲስ ዶክተር ሮዳስ ታደሰ ሐኪም አበበች ሳይሉ በሐሰት የተሰራጩ ብዙ ጉዳዮች ውስጥ ቫይረሱ ወደ ባህር ውስጥ ካሉ አጋንንት ነው ብለዋል የሚልና ሌሎች ውሸቶችን እየፈበረኩ የውሸት ዜና የሚያሰራጩ አሉና ከዚህ ሐሰት ወሬ በጣም መጠንቀቅ ያስፈልጋልም ብሏል። አስፈላጊ ሆኖ ሲገኝ ብቻ የተሞከረው ሙከራ በሚመለከታቸው አካላትና በሐኪም አበበች ሽፈራው ብቻ በህጋዊ ሚዲያዎች የሚገለጽ ሲሆን ከዛ ውጪ በየሚዲያው በየፌስቡኩ የሚጻፈው ሁሉ እርሳቸውን የማይወክልና እርሳቸውን በህጋዊ ሚዲያዎች ያላሉት እንደሆነ ገልጸዋል። መድኃኒቱ ተዘጋይቶ ለአገልግሎት እስኪበቃ ድረስ ግን በህመሙ የሚጠቁ ኢትዮጵያውያን ህይወታቸው እንዳያልፍ ከባህል መድኃኒት ሊቃውንት ጋር ተቀናጅቶ በሀገር ውስጥ በፍጥነት እንዲረዱ እንዲያገግሙ የሚቻልበትን ሁኔታ ግን መንግስታችን ያስበበታል የሚል እምነት ያለን ሲሆን እውነተኛ ኢትዮጵያውያን ይሁንን ሁላችንም በየእምነታችን ለዚህ መሳካት ልንጸልይለት ይገባል በማለት መጋቢ ሐዲስ ዶክተር ሮዳስ ታደሰ ጽሑፉን ያበቃል። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን ያዘጋጀ ወለናንተ ያደርሳል። ሰብስክራይብ ኮሜንት ሼር በማድረግ ቤተሰቡን እናመሰግናለን።